ስንፍና፣ ፈተና መውደቅ፣ ጥሩ ውጤት አለማምጣት እና የመሳሰሉት የተማሪ ችግሮችን በዚህ ቪዲዮ ልንወያይ እነሆ መጥተናል። ዛሬ በዚህ ቪዲዮ ይህ ቻናል ለምን እንደተከፈተ፣ ምንድንስ እንደምናደርግና የመሳሰሉትን ጥያቄዎች ከዲስክሪፕሽን ላይ ለመግለጽ ነው በሰፊው ለማንሳት እዚህ ተገኝተናል። እስከ ፍጻሜ ድረስ አብራችሁን ተከታተሉ። ማስተር ቱቶሪያል .123 ይህ ቻናል አራት ዋና ዓላማዎችን ይዞ የሚንቀሳቀስ ሲሆን እነዚህ ዓላማዎች ተማሪዎችን ይረዳሉ፣ ያግዛሉ፣ እንዲሁም ስኬታማ እንዲያደርጉ ይረዳሉ ብለን ያሰብናቸው ናቸው። ወደ መጀመሪያው እንሄድ። አንደኛ፣ ተማሪዎችን ለፈተና ብቁ ማድረግ። እንደሚታወቀው ተማሪዎች ምን ያህል እንዳወቁ ምን ያህል እንደተረዱ በትምህርት ስርዓት ውስጥ ብቸኛው ማወቂያ መንገድ ፈተና ነው። ስለዚህ በዋነኝነት የተማሪዎችን የትምህርት ስኬት ከፈተና ውጤት ጋር የተያያዘ ነው። ስለዚህ ይህን አስመልክቶ ቻናላችን ተማሪዎችን በፈተና ውጤታማ ማድረግ የመጀመሪያ ዓላማው ነው። ወደ ሁለተኛው እንለፍ። ተማሪዎችን በህይወታቸው ስኬታማ ማድረግ። አብዛኛውን ጊዜ ተማሪዎች የትምህርት ቤቱን ፈተና ጥሩ አምጥተው ነገር ግን የህይወት ፈተናን ለማሸነፍ ሲታገሉ መመልከት የተለመደ ነው። ይህንንም አስመልክቶ ተማሪዎች በህይወታቸው የሚያጋጥማቸውን መሰናክሎች በቀላሉ ለማለፍ የሚረዱ ሐሳቦችንና ትምህርቶችን ማድረስ እንዲሁም ተማሪዎች ስለ ህይወታቸው ያላቸውን ግንዛቤ ከፍ ማድረግ ቀጣዩ ግባችን ነው። ወደ ቀጣዩ እንሂድ። ሶስተኛ፣ ቋንቋ። ብዙ ጊዜ ተማሪዎች ከትምህርት ዓለም በኋላ ቋንቋን ለመድመድ ብሎም ለመናገር ሲቸገሩ መመልከት የተለመደ ነው። ይህን አስመልክቶ ቻናላችን ዓለም አቀፋዊ ከሆኑት ቋንቋዎች ውስጥ እንግሊዘኛን ተማሪዎች ያለ ችግር እንዲለምዱና በሙሉ መተማመን ቋንቋውን እንዲናገሩ መርዳት እንዲሁም መንገዶችን ማሳየትና የተለያዩ መተግበሪያዎችን ማስተዋወቅ እንደ ዋና ዓላማችን አድርገን ተነስተናል። ወደ ቀጣዩ ከመሄዳችን በፊት ቻናላችንን ላይክ፣ ሼር እንዲሁም ሰብስክራይብ በማድረግ ድጋፋችሁን ማሳየት እንዳይረሳ። ወደሚቀጥለው እንሂድ። አራተኛ፣ የስኬታማ ሰዎችን ታሪክ ማቅረብ። እንደሚታወቀው የስኬት ጉዟችንን የምናፋጥንበት አንዱ መንገድ የኛን ስኬት አሳክተውታል ብለን የምናስባቸውን ሰዎች ጉዞ ማጥናት ነው። ቻናላችን ይህን በመገንዘብ በሀገራችን እንዲሁም ከሀገር ውጭ ያሉትን የስኬታማ ሰዎችን የህይወት ጉዞ ለናንተ ማቅረብ እንዲሁም ደረጃ በደረጃ ማሳየት ይሆናል። ከአራቱ ስትራቴጂዎች የቱን ወደዳችሁ? የወደዳችሁትን ወይም ይበልጥ እንድንሰራበት የፈለጋችሁትን ኮሜንት ላይ አስቀምጡልን። እስከ መጨረሻው ድረስ ስለተከታተላችሁን እናመሰግናለን። ማስተር ቱቶሪያል .123